ኃይለ ይባላል ነው ወደ 20 አመቴ በደም ብዛት ሆዴ ብዙ ችግር ነበረኝ ነቢ እዚ ከተጸለየልኝ በኋላ ብዙ ለጋሮ ሆስፒታል ሄድኩ ሙሉ ምርመራ ተደርጎ እዚ ከተጸለየልኝ በኋላ እዚ አከባቢ ወደቁ ከወደቁ በኋላ እግሬ ፓራላይዝ ሆኗል እጄም ባለኝ ላብ ብዙ ወጥቷል ወደ 7000 አከባቢ ነው ሙሉ ሆስፒታል ሄድኩ አሁን ምንም ነገር የለም ደም ብዛት የለም ምንም ነገር የለም ጌታን ማን ነው የሚያከብር ኢየሱስ ጌታ ነው ይሄ አባቴ ያለ ያለው እንደዚህ ነው የሚገርማችሁ ወደዚህ ገስታው ሲመጣ ለ20 አመት የቆየ የግፊት በሽታ ታማሚ ነው ሁለተኛ ደም ብዛት አለበት ሶስተኛ የልብ በሽታ ሶስት በሽታ ደም ብዛት ግፊት ልብ በዚህ በሽታ ለረጅም ጊዜ ሰቃይ ነበር የእግዚአብሔር ሰው ጋር ገስታው ገባ የእግዚአብሔር ሰው አንድ ጸሎት ጸለየለት ከዚህ በኋላ ይሄ አዋጅ ካንተ ተነስተዋል አለው የሚገርማችሁ ልክ ከገስታው እንደወጣ ወደኩኝ አለ ሄጀ ሆስፒታል ስመረመር ለ20 አመት የነበረው ግፊት የለም ደም ብዛት የለም ልብ የለም ቆማቹ ለጌታ ክብር አምጡስቲ አለል ቁጭ በሉ አጠገብ ያለውን ገፋርግና ያንተ አምላክ ይችላል በለው በደንብ በለው ያንተ አምላክ ይችላል በለው የነሱን እየሰማ በለው ቀጣይ ተረኛ አንተ ነህ በለው አንድ ሰው ጮህ አሜን ይበላ አሁን ግፊት የለም ደም ብዛት የለም ደምብዛት የልብ በሽታም የለም እርሶ ይሄ ችግር ባጋጠመው ጊዜ ቀጥታ የመጡት ወደ ገስታውስ ነው ጸሎት ፈለጋ ይወሎት ይሄም ታዩት ነፃ ነው የሚል ውጤት ነው በተለያየ ሆስፒታል ሄዶ ታይቶ ምንም አይነት በሽታ የለብህም ልብም ሰላም ግፊትም ሰላም ደምብዛትም የለም አረ ካልቀለለባችሁ ጌታን አክብሩ በልልታ ኢየሱስ ጌታ ነው አሁን አንተን በዚህ ሚዲያ የሚከታተሉ በዚህ የፌስቡክ ገጽ የሚከታተሉ በርካታ ሰዎች በአለም ዙሪያ አሉ። እና በሽታ ይዘው ፈውስ እያለ የሚንከራተቱ ሰዎች አሉ። አንተ መልስ አለ ብለህ እዚህ ቦታ መጣህ። ለነዚህ አይነት ሰዎች ምን ማለት ትፈልጋለህ? ኩብራት ህዋት አኔ ካብ በአማርኛ በትግርኛ እጭ ዝግል كلكم حموات زلكم فوسي ابز سلازلو ازغابير ابز سلازلو قالكيدانو ابز سلازلو كلكم حموات ابز مزيقوم نختفوسو بشم جيتا ياس كريستوس يلمنكم الله جيتا نمسكنو لا ሰላም እባላለሁ የመጣሁት ከኮዬ ፈጬ ነው 2014 ጥቅምት 2 ገስታውስ ገብቼ ነበር 22 ባለው ለሶስት ጥያቄ ነው የገባሁት እኔ በገባሁት ጊዜ አዲስ አበባ ገስታውስ 22 ነበር እግዚአብሔር ሰው ነው አዋሪዋ እኔ ያስኩል ሌላ እግዚአብሔር ያለልኝ ሌላ ነው ምንድነው እሱ አንደኛ ልጄ ትጮአለች ለሊት አተኛም እንቅልፍ በዛ ቸገር ነበር ሁለተኛ ደሞ እኔ ትንሽ ከባለቤቴ ጋር ጥሩ አልነበርኩም እሱ መከላከያ ነውና ለመፋታት ወስኜ ነበር የእግዚአብሔር ሰው አይሆንም አትፋችም ነብይ ወንድ ልጅ የተቀባ ትወልጃለሽ ገና የምፍቺ ነው ሂጂ ያለ ልጅም ከዛ ቀን በኋላ አትጮም አትረብሽም በሰላም ይሄው ዛሬ አለች አሁን 4 አመት ሆኖ ሁሉ ሰላም ሆነልኝ እና ደሞ ኩላሊቴን በጣም ያማኝ ነበር ኩላሊቴን እዛው ገስታውስ ይሄው ፓስተር አለ እሱ እየጸለየ ነበር እዛው ገስታውስ ነው የተፈወስኩት ኩላሊቴን እና እግዚአብሔር መልካም ነገር አርጎልኛል እስቲ ይሄንን በደንብ ሳሰሙ ለጌታ ክብር አምጡ እስቲ መጀመሪያ ኢየሱስ ጌታ ነው እዚህ ጋር አንድ ብላቴና ይታያቸዋል አረን የሚያይ ሁሉም ሰው ይታያዋል እርግጠኛ ነኝ የሚገርመው በዚህ ቤት የሆነው ታምራት አባ ኖርማል አቀላል አይደለም እሷ ከባለቤቷ ጋር ለመፋታት ጨርሳ ነገር ሁሉ አለቀ በተባለበት ምራፍ ነው አንተ መጣና ገስታውስ እንደዚህ አልካት ይሄ ፍቻ ይሆንም ልትፋጪ ካሰብሽ ከሱ ከባለቤትሽ ወንድ ልጅ ትወልጃለሽ አልካት ያው ወለደች አሁን ተስማምተው እየኖሩ ነው ያ ብቻም አይደለም ልጄ ሴት ልጄ የመጀመሪያ ልጄ ታሰቃየኝ ነበር ትጨነቅ ታለቅስ ትባንን ነበር አሁን እግዚአብሔር ይመስገን
እግዚአብሔር ሰው ከጸለየ በኋላ ልጅ ተፈውሳለች ትላልሽ ጌታን አክብሩላት። በሶስተኛ ደግሞ ኩላሊቴን ያመኝ ነበር ሰቃይ ነበር ገሳውስ ገባሁኝ አሁንም የጌታ ባሪያ ጸለየልኝ ተፈውሻለሁ ትላልሽ ጌታን በማያቋርጥ ክብር አክብሩላት። ጋ የምታዩዋ ትንሽዬ ብላቴና አለችና እቺ ህፃን ልጅ ከመወለዷ በፊት ሆስፒታል ሄዳ አርጉዝ ባለች ሰዓት እንደዚህ ያሏት መውለድ አትችይም ምክንያቱም በማህፀኑስ ያለ ጽንስ ትክክል አይደለም መውለድ አትችይም ኦሬዲ አልቋል ሞታለች ከዚህ በኋላ ዋጋ የላትም የሚል ዜና ነው የሰማችው። የእግዚአብሔር ሰው ጋር ገስታውስ መጣችና እንደዚህ ያላት አልሞተችም ሴት ልጅ ማህፀንሽ ውስጥ አያለው ትወለዳለች አለች ያው ተወልዳ መጣች። ቆማቹ ለጌታ ክብር አምጡ እስቲ። እይ አለልታ ጭብጨባችሁ ይስማ። ሃሌሉያ አሜን። አንዴ ቁጭ በሉ እስቲ። ምን ያለች ነው ሞታለች ሞታለች የተባለች ዶክተሮች አትወለድም የተባለች እጻድ ብላቴና ለእግዚአብሔር ሰው እንደዚህ ያለ አልሞተችም ትወለዳለች እንደ ተናገርከው ያው ቆንጂዬ ሴት ልጅ ተወልዳ መታለች ጌታን አክብሩ በልልታ። ለጌታ ማን ነው ቆማችሁ ቆማችሁ ለጌታ ክብር እየሰጣችሁ እስቲ። የታለ ማን ነው ደስ ያለ አሄ ጨብጨባችሁ ስማ። አቤት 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 ሃሌሉያ። ባለፈው የሞተ ልጅ ይዤ መጣሁ ዛሬ በህይወት ያለች ልጅ ይዤ ጋቢውንም ይዤ መጣሁ ያለች ነው። ጌታ መልካም አይደለም? ኢየሱስ ጌታ ነው። ከቤታችሁ ደስታ ይወሰድ ሁሉ መልካም ይሆናል። ኢየሱስ ጌታ ነው። እንኳን ደስ አለሽ እንኳን ተሳካለሽ። አሁን ደስ ብሎኝ ጋቢው መጣሽ ደስ ብሎሽ ነው ጋቢው መጣሽ? አዎ እሺ እጂ እንደዚህ ያለችኝ እቺ የሚገርመው ለአስራ አምስት አመት የሚያክል ከአንድ ጓደኛዬ ጋር ሪሌሽንሺፕ ነበረንና እጮኛዋ ለሷ ማለት ነው እና አሜሪካ ሀገር ነው ያለው። የሚገርመው ለአስራ አምስት አመት ቆይቷል ዛሬ ነገ ይላታል ለረጅም ጊዜ አሁን ይላታል ይመጣል ብቻ ነገሮችም ይሆናል ነበርም። የሚገርመው የዛሬ 15 ቀን እዚህ ጉባኤ መጣው የሚነገሩ ሁለት እንብታዊ ቃሎች ነበሩ። የመጀመሪያው ጠርጋችሁ ትወርሳላችሁ ሚል ነው። ሁለተኛው ደግሞ ቆመ ካንተ ያውኑ አይበላሽም አልክ ሐዋርያው አለ። የሚገርመው እንደዚህ ሆነ ለ15 አመት የሚያስቸግረኝ ያ ራሱ አሁን ነገር ተስተካክሎ ተደውሎ ሁሉ ነገር አልቀዋል ያለች ነው። ጌታን አመስግኑላት። የሚገርመው እንደዚህ ያለች የዛሬ አመት ደግሞ ገስታውስ ገብቼ ነበር የናቴ የመረት ጉዳይ አዳማ ላይ ነበር በጣም ምትጨነቅበት ለረጅም ጊዜ የቆመ አንተ ከጸለይክ በኋላ አሁን ጉዳዩ ኦሬዲ ያለቀ ነው መረከብ ብቻ ነው የቀረኝ ጌታን አመስግኖ ያለች ነው።